በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ ሰላም ጤና ይስጥልኝ ከአውደ ጥናት ነው። ባለፈው በተከታታይ እንደተነጋገር ነው ዛሬ ልሳነ ግዕዝ የጋራ ቋንቋችን የተሰኘውን መጽሐፍ ክፍል 1ን እንጀምራለን። ባለፈው ሁለት ተከታታይ ክፍሎችን አይተናል። እነዚያ ክፍሎች መግቢያዎች ነበሩ። ዛሬ ግን ከፊደል ጀምረን ዋናውን ትምህርት ጀመርን ማለት ነው። ስለዚህ ልሳነ ግዕዝ የጋራ ቋንቋችን ክፍል 1 ፊደልና ቁጥር የሚለው ሲሆን ገጽ 22ንና 23ን እንማራለን ማለት ነው። ይህ ክፍል የሚገኘው ከገጽ 22 እስከ 23 ድረስ ነው። ስለዚህ በዛሬው ትምህርታችን ልሳነ ግዕዝ የጋራ ቋንቋችን የተሰኘውን መጽሐፍ መሰረት በማድረግ ዋናውን ትምህርት እንሆ ጀመር። ያለፉት ሁለት ተከታታይ ክፍሎች ግን መግቢያዎች ነበሩ። በዚህ በክፍል 1 ትምህርታችን የስነ ጽሑፍና የንግግር ሁሉ ምንጭ ወይንም መሰረትና መሳሪያ የሆኑትን ፊደላትን እንማራለን። ስለዚህ በደንብ መከታተል ይኖርብናል። ፊደል ምን ማለት ነው? የፊደል ሰዋስዋዊ ትርጉም፣ ፊደል ጽሑፍ ወይንም ክታብ ወይንም ምልክት ወዘተርፈ ማለት ሲሆን ፈደለ ጻፈ ከሚለው የግዕዝ ቃል ወይንም ግስ የወጣ ስም ነው። ፊደል ጽሑፍ ወይንም ክታብ ምልክት ወዘተ ማለት ነው ብለናል። ስለዚህ የፊደል ይዘታዊ ወይንም ተግባራዊ ትርጉም፣ ፊደል የማይታየውን የስነ ፍጥረትን ሐሳብና ስሜት ወይንም ፍላጎት ቀርጾና አጉልቶ ለእይታ የሚያቀርብ ምልክት ወይንም መሳሪያ ነው። ፊደልን የሚተኩ ሌላ ተጨማሪ ሁለት ቃላት አሉ፣ ፊደል፣ ሆሄ፣ ቀለም። እነዚህ ሶስቱም ተመሳሳይ ወይም አንድ አይነት ትርጉም አላቸው። ፊደል፣ ሆሄና ቀለም ሶስቱም የሚያመለክቱት አንድ ነጠላ ወይም አንድ ቅንጣት ፊደልን ነው የሚያመለክቱት። እነዚህ ሶስቱ ቃላት በአማርኛም በግዕዝም እንጠቀምባቸዋለን። ሁሉም ግን የሚገልጡት አንድ ነጠላ ወይንም ቅንጣት ምልክት ነው ብለናል። ለምሳሌ ሀ የመጀመሪያው አንዱ ሀ ማለት ነው። አንድ ፊደል፣ አንድ ቅንጣት ፊደል ፊደል ይባላል፣ ሆሄ ይባላል ወይንም ቀለም ይባላል። ስለዚህ ሀ ስንል ወይንም ለ ስንል አንድን ፊደል ወይም አንድን ሆሄ ወይም አንድን ቀለም መጥራታችን ነው ማለት ነው። ፊደል በብዙ ቁጥር፣ ፊደል፣ ሆሄና ቀለም የተባሉት ቃላት ሲበዙ ወይንም በብዙ ቁጥር ሲሆኑ የበለጠ ግዕዛዊ ድምፅ አላቸው። ስለዚህ ፊደል የሚለውን ስናበዛ ፊደላት እንለዋለን፣ ቀለም የሚለውን ቀለማት፣ ሆሄ የሚለውን ሆሄያት በማለት እናበዛቸዋለን ማለት ነው። ስለዚህ ከአንድ በላይ የሆኑ ሁለት ሶስት ወይም ከዚያ በላይ ከአንድ በላይ የሆኑ ፊደላት በብዙ ቁጥር ይጠራሉ ማለት ነው። ለምሳሌ ሀ፣ ሁ እነዚህ ሁለት ፊደላት
ፊደል አንላቸውም ፊደላት እንላቸዋለን ወይም ቀለማት ወይንም ሆሄያት እንላቸዋለን አንድ ቃል ወደ ብዙ ሲቀየር እንዴት እንደሆነ እዚህ ላይ ምልክት ያደረኩበት ለምሳሌ ፊደል ፊደላት ላት የሚለውን አመልክቻለሁ ቀለም ቀለማት ላት ሆሄ ሆሄያት ስለዚህ አሁን ወደዚያን ገባም ለወደፊቱ ግን ስለምንመለስበት እነዚህን ትኩረት ስጡባቸው ፊደል አንድ ቅንጣት ዘር ወይንም ፍሬን ይመስላል ምክንያቱም አንድ ቅንጣት ዘር ከተዘራ በኋላ በቅሎ ብዙ ፍሬዎችን እንደሚወልድ ሁሉ ፊደልም ፊደላትን ሐረጋትን አረፍተ ነገራትን ባጭሩ ስነ ጽሑፍን ሁሉ ይወልዳል ማለት ነው የፊደል ክፍሎችና ታሪክ የአማርኛ የግዕዝና የአረብኛ ዲቃላዎች የሚባሉትን ጨምሮ የምንጠቀምባቸው ፊደላት የመጀመሪያ ማለትም ግዕዝ ግዕዛቸውን ብቻ በመቁጠር 37 ናቸው እነዚህም የግዕዝ 26 የአማርኛ 7 ከአረብኛ የተደቀሉ የሚባሉት 4 እንደገና ደግሞ የአማርኛና የግዕዝ የራብዕ ዲቃላዎች የሚባሉ 21 አሉ እነዚህን ሁሉ ስንጨምር ማለትም እነዚህን ሁሉ ስንደምራቸው 26ን በ7 7ን በ7 4ን በ5 21ን በ1 አባስተን ስንደምራቸው 272 ፊደላት ይሆናሉ በአማርኛና በግዕዝ የምንጠቀምባቸው ፊደላት 272 ናቸው እነዚህም 26ቱ የግዕዝ ፊደላት በሰባት ይባዛሉ ማለት ነው ምክንያቱም አንድ ፊደል ራሱን ጨምሮ 7 ይሆናል ማለት ነው ሀ ራሱን ሳይጨምር 6 ተከታዮች አሉት ስለዚህ 26 ሲባዛ በ7 182 ይሆናል እንደገና ያማረኛ ፊደላት ያልናቸው 7 አሉ እነሱም በ7 ይባዛሉ 49 ይሆናሉ እንደገና የአረብኛ ዲቃላዎች የምንላቸው 4 ፊደላት አሉ እነዚህ ፊደላት 7 አይደሉም ካእብና ሳብ የላቸው በመሆኑም በአምስት ይባዛሉ 20 ይሆናሉ ከነዚህ ሌላ 21 የራብ ዲቃላዎች የሚባሉ ብዙ ጊዜ በአማርኛ እንጠቀምባቸዋለን አሉ እነዚህ 21 ሲባዛ በአንድ ማለት ነው ድምር 272 ይሆናሉ ማለት ነው ከካእብ ጀምሮ እስከ ሳብ ያሉት ሆሄያት ወይንም ፊደላት ወይንም ቀለማት የተጨመሩት በ13ኛው መቶ ክፍለ ዘመን በአቡነ ሰላማ ከሳቴ ብርሃን ዘመን ነበር ስለዚህ ፊደላት እነዚህን ይመስላሉ ፊደሎቹን በደንብ ማወቅ አለብን ፊደል ሁላችንም እናውቃለን ነገር ግን አሁን በዚህ ላይ እንድታጠኑ የምፈልገው የደረጃ ስማቸውን ነው ይሄ ማለት ሀግእዝ ሁካእብ ሂሳልስ ሐራብ ሄሃምስ ህሳድስ ሆሳብ ስለዚህ ግዕዝ ካእብ ሳልስ ራብ ሐምስ ሳድስና ሳብ የሚባሉት የትኞቹ እንደሆኑ እስከ መልካቸው በቃል መያዝ አለብን ምክንያቱም ይሄ የሚረዳን ካሁን በኋላ ስንማር ብዙ ጊዜ የምንጠቀመው የፊደሎቹን ስም በመጥራት ወይም ሀ ለመያልን አይደለም ሳልስ ፊደል እንደዚህ ነው ለምሳሌ እንበልና የ ሶስተኛ መደብ ነጠላ ለሴት አንቀጽ አንቀጹ በሳድስ ይጨርሳል ብንል ሳድስ ምን እንደሆነ ካላወቅን ማጥናት አንችልም ማለት ነው የሁለተኛ መደብ የሴት አንቀጽ በሳልስ ይጨርሳል የሁለተኛ መደብ የወንድ አንቀጽ በካእብ ይጨርሳል እያልን ብንማር ምሳሌ ነው የምነግራችሁ ካእብ ሳልስ ራብ ምን እንደሆነ ካላወቅን ትምህርቱን መከታተል አንችልም ስለዚህ ለትምህርታችን በጣም ቁልፍ የሆነው ትምህርት የፊደሎችን የደረጃ ትምህርት ማለትም የቅደም ተከተል ስም ማወቅ ነው በቃላችን ነው ማወቅ ያለብን እነዚህም ግዕዝ የሚባለው የትኛው እንደሆነ መልኩ ምን እንደሚመስል ካእብ የሚባለው የትኛው እንደሆነ መልኩ ምን እንደሚመስል ሳልስ የሚባለው የትኛው እንደሆነ መልኩ ምን እንደሚመስል ማለት ቅርጹ ምን እንደሚመስል ራብዕም እንደዚያው ሐመስም እንደዚያው ሳልስም እንደዚያው ሳድስም ሳብም ሁሉንም ሰባቱንም እስከ ቅርጻቸውና እስከ ስማቸው በደንብ አርገን በቃል መያዝ አለብን ይሄ ነው ዋናው መሰረቱ ለትምህርታችን ከዚያ በኋላ ግን ማስተምራችሁ ከመጽሐፉ ከተጻፈው መጽሐፍ ቀለል ባለ መልኩ ነው በደንብ ያብራራው ጥቂት በጥቂት ስለማስተምራችሁ ይቀላችኋል ምናልባት መጽሐፉ ትንሽ ከበድ እንዳይላችሁ ግን መጽሐፉ ሊኖራችሁ ይገባል አንደኛ መጽሐፉን የጻፍኩት ለእናንተ ነው መዳረስ አለበት ሁለተኛ ደግሞ ትምህርቱን መከታተል የምትችሉት መጽሐፉ ሲኖራችሁ ነው
በደንብ የትምህርቱ ፍላጎት ካላችሁ መጽሐፉን ግዙ። ኢትዮጵያም ያላችሁ ማዘዝ ትችላላችሁ፣ ወደዚያ ላይ መጣላችሁ ይችላል። ሰዎች በሚመጡ ጊዜ በሌላ ኦንላይን ላይ መግዛት የምትችሉ በተለይ በጣም ቀላል ነው እና መጽሐፉን ግዙ። እንግዲህ አሁን የተማርነውን በመልመጃ መልክ እንከልሰዋለን ማለት ነው። እነዚህን መልመጃዎች ትሰራላችሁ። ገጽ 23 ላይ ነው ያሉት። ከመጽሐፉ በደንብ አርጋችሁ ታጠናላችሁ። አነብላችኋለሁ፣ መልሱን እናንተ ትሰጣላችሁ ማለት ነው። ምንት ውእቱ ፊደል፣ ምንት ውእቱ ሆሄ፣ ምንት ውእቱ ቀለም፣ እፎ ትጽህፍ መልእክተ ለቢጽከ፣ እፎ ትጽህፊ መልእክተ ለቢጽኪ፣ እፎ ትጽህፊ ጦማረ መልእክት ለፍቁርኪ፣ አው ለአቡኪ በምንት ትጽህፍ ጦማረ ለፍቅርትከ፣ አው ለእምከ። ስለዚህ እነዚህን ትመለከቱና መልሳቸውን በግዕዝ ትጽፋላችሁ ማለት ነው። እግዚአብሔር አምላክ ማስተዋሉን ያድለን።